ሰላም ጤና ይስጥልን ውድ አሁን ስፖርት አድማጭ ተመልካቾቻችን እንደምን አላችሁልን? የዛሬ የዕለት አርብ ስፖርታዊ መረጃዎችን አጠናቅረን ይዘን ቀርበናል። ጊዜው የዝውውር እንደመሆኑ መጠን የተለያዩ ክለቦች የተለያዩ ተጫዋቾችን እየፈለጉ ይገኛሉ። አርሰናል ሪካርዶ ካላፊዮሪን ዝውውር ከጨረሰ በኋላ አሁን ደግሞ ወደ ስፔናዊ አማካይ ፊቱን እንዳዞረ ነው በይሳት እየተዘገበ የሚገኘው። ማንቸስተር ዩናይትዶችም የመሃል ሜዳ ክፍላቸውን ለማጠናከር የተለያዩ ተጫዋቾችን እያዩ ይገኛሉ። በዚህም የባየር ሙኒኩ ናዝራዊ አንደኛው ነው። ስለሱም አንዳንድ መረጃዎችን ይዘን ቀርበናል። ሊቨርፑሎችም የተለያዩ ተጫዋቾችን ለማየት እየሞከሩ እንደሆነ ይታወቃል። ከጃፓናዊው ታኬ ጋም ግንኙነት እንዳደረጉ ነው አንዳንድ መረጃዎች የሚወጡት። እነዚህንና የተለያዩ ስፖርታዊ መረጃዎችን አጠናቅረን ይዘንላችሁ ቀርበናል። ከእናንተ የሚጠበቀው ሰብስክራይብ በማድረግ እስከ መጨረሻው ድረስ ከእኛ ጋር እንድትቆዩ ነው። ላይክ በማድረግ ደግሞ እንድታግዙን እንጠይቃችኋለን። ውድ አድማጮቻችን፣ እኛ ግን ቀጥታ ወደ ፕሮግራማችን አለፍን። በመክፈቻው ስነ ስርዓት ላይ የደቡብ ኮሪያ ብሔራዊ ልዑክ ሲያልፍ እንግዲህ የሌላ ሀገር ስም ነበር የተጠቀሰው። በዚህ ምክንያት ከፍተኛ ተቃውሞ ቀርቧል። የዓለም አቀፍ ኦሎምፒክ ኮሚቴ ለተፈጠረው ስህተት ደቡብ ኮሪያ ብሔራዊ ቋንቋ ባወጣው ይፋ መግለጫ ደቡብ ኮሪያን ይቅርታ ጠይቀዋል። በተጨማሪም ዓለም አቀፍ ኦሎምፒክ ኮሚቴ ፕሬዚዳንት ቶማስ ባህ የደቡብ ኮሪያን ፕሬዚዳንት በቀጥታ በስልክ በመደወል ይቅርታ ለመጠየቅና ለማነጋገር ማቀዳቸውም ሲዘገብ፣ የደቡብ ኮሪያ ስፖርት ሚኒስቴር በበኩሉ ለተፈጠረው ስህተት ሀገሪቱ ማዘኗን ባወጣችው ይፋ መግለጫ ተነግሯል። እንግዲህ ሪፐብሊክ ኦፍ ኮሪያን ስም ለመጥራት የሌላ ሀገር ስም መጠራቱ በጣም እንዳስከፋቸውና ጉዳዩን በይቅርታም ለመፍታት ጥረት እየተደረገ ነው ተብሏል። ሌላው የዚሁ ፓሪስ ኦሎምፒክ ላይ የእግር ኳስ ውድድር ስፔን በኦሎምፒክ ብሔራዊ ቡድን የምድብ ሁለት ጨዋታን በማሸነፍ ሩብ ፍጻሜ መድረስ ችላለች። ስፔን በአውሮፓ ዋንጫ በጣም አስደናቂ ሀገር ሆና ተመልክተናታል። አሁን ደግሞ በወጣት ቡድኗ እየተመራች በኦሎምፒክ ከዶሚኒክ ሪፐብሊካን ጋር ያደረገችውን የምድብ ሁለተኛ ጨዋታ 3-1 በሆነ ውጤት አሸንፋ ገና በምድብ ሁለተኛ ጨዋታ ወደ ሩብ ፍጻሜ መቀላቀሏን አረጋግጣለች። የአርጀንቲና ኦሎምፒክ ብሔራዊ ቡድን በበኩሉ ከኢራቃቸው ያደረገውን የምድብ ሁለተኛ ጨዋታ 3-1 በሆነ ውጤት አሸንፏል። በሞሮኮ የመጀመሪያው ጨዋታ በአነጋጋሪ ሁኔታ ሽንፈት እንዳስተናገዱ ይታወቃል። ከዚህ ጋር በተያያዘ ግን ውድ ቤተሰቦቻችን አርጀንቲና ያቀረበችው ቅሬታ ተቀባይነት አለማግኘቱ ተረጋግጧል። የአርጀንቲና ኦሎምፒክ ብሔራዊ ቡድን ከቀናት በፊት ከሞሮኮ አቻው ጋር ባደረገው ጨዋታ ጋር በተያያዘ ያቀረበው ቅሬታ በፊፋ ውድቅ መደረጉ ተዘግቧል። እንደውም አንድ አድማጫችን ምን አስበ ነው ከሁለት ሰዓት በኋላ በቫር ጎል ተሻረ የምትለው የሚል ሀሳብ መስጫ ሳጥናችን ላስፍሮልን ነበር። አርጀንቲና በጨዋታው ከሁለት ሰዓት በኋላ ግቧ ከጨዋታ ውጪ በሚል መሻሩን በመረጃችን እኛም በወቅቱ አድርሰናችሁ ነበር። ለዚህም አርጀንቲና ለእግር ኳስ የበላይ ጠባቂ ፊፋ ቅሬቷን አቅርባ ነበረ። አርጀንቲና ለፊፋ ያቀረበችው ቅሬታ ግን በፊፋ በኩል ውድቅ መደረጉም ታውቋል። በዚሁ መረጃው እናደርሳችሁ ብለን ነው። ከዝውውር ጋር ወደ ተያያዙና ሌሎች አጫጭር ስፖርታዊ መረጃዎቻችን እናልፋለን። በድጋሚ መልካም ቆይታ። ባየር ሙኒኮች እንግዲህ ለባየር ሊቨርፑልሰን የመሀል ተከላካዩን ጆናታን ታን ለማስፈረም 20 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ አቅርበው በባየር ሊቨርኩሰን በኩል ተቀባይነት አላገኘም ተብሏል። ተጫዋቹ አሁንም ምርጫው ባየር ሙኒክን መቀላቀል ነው ተብሏል። በጣም አስደናቂ ውድድር ዓመት ከዣቪ አሎንሶ ቡድን ጋር ያሳለፈውና በውድድሩ ምርጥ ተጫዋች የነበረውን ጆናታን ታ ከባየር ሙኒክ ጋር እንግዲህ ለመቀጠል ወስኗልና ወደ ባየር ሙኒክ አምርቶ ከባየር ሙኒክ ጋር ለመጫወት ቢያቅድም በክለቦቹ መካከል ባየር ሙኒክና ባየር ሊቨርኩሰን መካከል ግን አሁንም መግባባት አልቻሉም። ድርድሮቹ እንደቀጠሉ ነው። ምናልባትም የተሻለ የተባለ ሌላ የዝውውር ሂሳብ በባየር ሊቨርኩሰን በኩል እየተጠበቀ ይገኛል። ባየር ሙኒክ ምን ያህል ያቀርባል በቀጣይ የሚጠበቅ ነው የሚሆነው። ዩቬንቱሶች ግን በሊቨርፑልም ጭምር በዝርዝር ውስጥ የተካተተውን ኮፒ ማይነርስን ለማስፈረም በግል ደረጃ ተስማምተዋል። ለአታላንታ 45 ሚሊዮን ዩሮ አቅርበዋል። በቀጣይ አታላንታ ምላሽ ይጠበቃል። ጋዜጣ ዴሎ ስፖርት ነው መረጃውን ይዞት የወጣው። አስቀድመው ከተጫዋቹ ጋር ከስምምነት ደርሰዋል። ሌሎች በርካታ ክለቦችም እንደሚፈልጉት ይታወቃል። አስቀድሞ ለዩቬንቱስ ፍቃዱን ስለሰጠም ዩቬንቱስ ከአታላንታ ጋር ያለውን ድርድር በጊዜ መቋጨት ይፈልጋል። ሌሎች ክለቦች ጠንከር ያለ ጥያቄ ይዘው ከመምጣታቸው በፊትና 45 ሚሊዮን ዩሮ ለማቅረብ ተዘጋጅተዋል የተባለው በዩቬንቱስ
በዩቬንቱስ በኩል ሪያል ማድሪድ ቀጣዩ ሰርጆ ራሞስ የተባለውን ጆዋን ማርቲኔዝን ወደ አሜሪካ ይዞት ለማቅናት ወስኗል። ገና 16 አመቱ ነው። በርካቶች እየዘመሩለት ይገኛሉ ቀጣዩ ሰርጆ ራሞስ ይያሉ። በክለቡም በጣም አስደናቂ ጊዜን እያሳለፈ ይገኛል። በታዳጊዎቹ ለዚህም ከዋናው ቡድን ጋር ወደ አሜሪካን እንዲያመራ የ16 አመቱ ልጅ ታጭቷል ማለት ነው። ብዙ ተጠብቆ የነበረው የቪክተር ሮኬ እና የባርሴሎና ጋብቻ 80ው ሊቀደር ተቃርቧል። ቪክተር ሮኬ ገና አንድ አመት በቁጡም ማለመለው ተጫዋቹ በተለይም ከላቲን ሲመጣ በትልቅ ደረጃ ተጠብቆ ነበር፣ ግን ከባርሴሎና ጋር መግባባት አልቻለም። ባርሴሎናዎች 40 ሚሊዮን ዩሮ ከቀረበላቸው ለመልቀቅ ፈቃደኛ ሲሆኑ ተጫዋቹንም ከየትኛውም ክለብ ጋር እንዲደራደር ፍቃድ ሰጥተውታል። በሚገኘው ገንዘብ ኒኮ ዊሊያም እና ዳኒ ኦልሞ ዝውውር ለኢንቨስት ለማድረግ እቅድ ያዙት ባርሴሎናዎች በተለይም ይሸጧቸዋል ተብሎ ሲጠበቁ ከነበሩ ተጫዋቾች በተለየ እና ባልተጠበቀ ሁኔታ የቪክተር ሮኬ ባርሴሎናን የመልቀቅ ነገር እጅጉን በጣም ተቃርቧል። አልአሂላል እና ሌሎች በርከት ያሉ የሳውዲ አረቢያ ክለቦች ተጫዋቹን ለማስፈረም ጥረት እያደረጉ ነው። ባርሴሎና ለሁሉም ክለቦች ክፍት መሆኑን አሳውቋል። በቀጣይ እንግዲህ አንድ 40 ሚሊዮን ዩሮ በላይ የሚያቀርብ ክለብ ተጫዋቹን ይወስደዋል ተብሎ ነው የሚጠበቀው። አንድ የተጠናቀቀው ዝውውር እዛው ስፔን ላሊጋ ላይ ስፔኑ ክለብ አትሌቲኮ ማድሪድ ስፔንን የመሀል ተከላካይ ሊ ኖርማንድን ከስፔኑ ክለብ ሪያል ሶሴዳድ ማስፈረማቸው እንደዚሁ በዛሬው ዕለት ይፋ አድርገዋል። ዛሬ ኤንድሪክ ህልሜን ኖር ያለው ሲል በፕሬስ ኮንፈረንስ ላይ እንባውን መቆጣጠር አቅቶት ሲያለቅስ ተመልክተናል። ሎስ ብላንኮች ለብራዚል ወጣት የፊት መስመር ተጫዋች ኤንድሪክ በሳንቲያጎ በርናቦ ስቴዲየም በደጋፊት ይፋዊ አቀባበል አድርገውለታል። እዚህ መሆን የሁልጊዜ ህልሜ ነበር ሲል በአቀባበሉ ላይ የተናገረው ኤንድሪክ ለሪያል ማድሪድ መጫወት ሁልጊዜ ስመኘው የነበረ ነገር ነው ብሏል። ስሜቴንም መግለጽ በጣም ከብዶኛል ብሏል። ሲያለቅስም ተመልክተኗል። ወደ አዲሱ ቤት እንኳን ደህና መጣ በማለት የተናገሩት የክለቡ ፕሬዚዳንት ፍሎረንቲኖ ፔሬዝ በበኩላቸው የመጣኸው ከምናከብረው ሀገር ብራዚል ነው፣ ብራዚላዊ ተጫዋቾች ስለ ማድሪድ እንዲነግሩ እንደነገሩ አልጠራጠርም ብለዋል። የኤንድሪክ ይፋዊ አቀባበል ስነስርዓት 43,000 የሪያል ማድሪድ ደጋፊዎች በግዙፉ ሳንቲያጎ በርናቦ ስቴዲየም ተገኝተው ታደመው ነበረ። የኬሊያን መባፔ የዚህ ሁለት እጥፍ ነው። ወደ 90,000 የሚጠጋ ደጋፊ ነበረ በስቴዲየም የተገኙ። ለማንኛውም ኤንድሪክ በ43,000 ደጋፊት ዛሬ ይፋ አቀባበል ተደርጎለታል። ቀንደኛ የክርስቲያኖ ሮናልዶ ደጋፊ ነኝ፣ እሱ ለሪያል ማድሪድ መጫወት እንድወድ ያደረገኝ እሱ ነውና ለሪያል ማድሪድ እሱ እንዳደረገው ሁሉ እኔም ለማድረግ እጥራለሁኝ ብሏል። አራአኤ ወደ ተጫወተበት ትልቁ ክለብ ስለመጣሁኝ በጣም ደስ ብሎኛል ብሏል ኤንድሪክ። በርካታ ነጥቦችን አንስቷል በጋዜጣዊ መግለጫ ላይ። አብዛኞቹን ጠቅላላ አድርገን ካየናቸው ለሪያል ማድሪድ መጫወት ህልሙ እንደነበረና ከሪያል ማድሪድ ጋርም ትልልቅ ክብሮችን ለማሳካት ዝግጁ መሆኑን ጠቁሟል። በስነ ስርዓቱ ላይ ወላጅ አባቱም ተገኝተው ነበረ። እሳቸውም በጣም በደስታ ብዛት ሲያለቅሱ ተመልክተናቸው ነበረ። ኤንድሪክም በተመሳሳይ ነበረ። ለማንኛውም ሪያል ማድሪድ ከዚህ በኋላ አይደለም በላሊጋም በአውሮፓ መድረክ ራሱ የሚገዳደረው ቡድን ለማግኘት በጣም አስቸጋሪ ነው። በተለይ በካርሎ አንቾሎቲ የጨዋታ ፍልስፍና ተጫዋቾቹን አግባብተውና የሚመጥነውን ተጫዋች ለጨዋታ መርጠው አሰልፈው የሚጠቀሙ ከሆነ የኢጎ ችግር ቡድን ውስጥ የማይነሳ ከሆነ ሪያል ማድሪድ እጅጉን በጣም ጠንክሯል። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ ዕለታዊ መረጃዎቻችን እናልፋለን። ቃል ስፖርት የዜናው ቻናል ላይ ናችሁ። በድጋሚ መልካም ቆይታ ተመኘን። ሊቨርፑሎች ፍሬድሪኮ ኬዛን ለማስፈረም ይፈልጋሉ ተብሎ ነበር። በተመሳይ አርሰናልም ከተጫዋቹ ጋር ስሙ ሲያያዝ ነበረ። አሁን ግን ቶትናም ሆትስፐርስ ከሊቨርፑልም ከአርሰናልም በላይ ተጫዋቹን ለማስፈረም ጥረት እያደረገ ነው። በዩቬንቱስ በኩል 100% ፍቃድ አለ ተጫዋቹ ወደ የትኛውም ክለብ እንዲያመራ። እስከ 25 ሚሊዮን ዩሮ አካባቢ ይጠይቃሉ ዩቬንቱስ። ስለዚህ ተጫዋች በቲያጎ ሞታ እቅድ ስር እንዳልሆነ ይታወቃል። ፍሬድሪኮ ኬዛ እና ቶትናሞች ተጫዋቹን ለማምጣት ከሊቨርፑልም ከአርሰናልም በጣም የተሻለ ድርድር እያደረጉ ነው ተብሏል። በሳውዝሃምፕተን በኩል ሁለት ተጫዋቾችን ለማስፈረም ከስምምነት ደርሰዋል። የግራ የመከላከል ስፍራ ተጫዋቹን ዊሊንግተን እና አጥቂውን ጁዋንን በሚቀጥለው 2025 ዓ.ም ከሳኦ ፖሎ ለማምጣት ነው ከስምምነት የደረሱት። ሁለት ተጫዋቾች 2025 ጃንዋሪ ላይ ማለት ነው በፈረንጆቹ አዲስ ዓመት ሲገባ
ወይም ደግሞ የውድድር አጋማሽ ላይ ወደ ክለቡ እንደሚመጡ ተረጋግጧል ማለት ነው። ከሁለቱም ተጫዋች ጋር በስምምነት ተቋጭቷል ሲደረግ የነበረው ድርድር። ዌስትሃም ዩናይትድ ደግሞ ጥያቄያቸው ውድቅ ተደርጎባቸዋል። የግራ መከላከል ስፍራ ተጫዋች ኒኮ ዊሊያምስን ከኖቲንግሃም ለማስፈረም ይፋ ጥያቄ አቀረበው ነበር። ነገር ግን በኖቲንግሃም ፎረስት በኩል ከዌስትሃም ዩናይትድ ተጫዋቹን ለማስፈረም የመጣውን ጥያቄ ውድቅ አድርገውባቸዋል። የፊት መስመር ተጫዋች አንቶኒ ጎርደን ጋር በተያዘ የኒካሽል ዩናይትድ አሰልጣኝ ኤዲ ሃው በፍጹም ተጫዋቹ እንዲለቅ አንፈቅድም ብሏል። በሚቀጥለው የውድድር አመት ትልቅ እቅድ አለን፣ ትልቅ ፕሮጀክት አቀደናል ያሉት ኤዲ ሃው አንቶኒ ጎርደን ከኛ ጋር እንዲቆይ እንፈልጋለን፣ የፕሮጀክታችን አካል ነው። በሚቀጥለው የውድድር አመት በፕሪሚየር ሊጉ ልናሳካው ላሰብነው ነገር አንቶኒ ጎርደን የቡድኑ አካል ነው ብሏል። ያው ስሙ በሽፋት ከሊቨርፑል ጋር እየተያዘ ነው። አንድ የሊቨርፑል ደጋፊ በሐሳብ መስጫ ሳጥናችን ላይ አንቶኒ ጎርደንን ሊቨርፑል ከሚያስፈርም አሁን ባሉን ተጫዋቾች ብንቀጥል ይሻላል ያለ ዝውውር ብሎ ሐሳቡን አጋርቷል። እና አንቶኒ ጎርደን ግን ለሊቨርፑል የሚመጠን አይነት ፕሮፋይል ያለው ተጫዋች አይደለም ወይ? እስቲ ብዙሃን የምትባሉ የሊቨርፑል ደጋፊዎች በሐሳብ መስጫ ሳጥናችን ላይ ብታጋሩን በዚህ ተጫዋች ዝውውር ላይ ደስ ይለናና የሊቨርፑል ደጋፊዎች ምላሻችሁን እንጠብቃለን በአንቶኒ ጎርደን ላይ ያላችሁ ምልከታ። ለማንኛውም ኤዲ ሃው ግን ተጫዋቹን ለመልቀቅ ምንም አይነት ፍቃድ አንሰጥም ብሏል ለየትኛውም ክለብ፣ ስለሆነም ከኛ ጋር ይቆያል፣ ወደ ሳውዲም ይሁን ወደ ሊቨርፑል አያመራም ሲሉ ነው እሳቸው ሀሳባቸውን ያጋሩት። አስቶን ቪላዎች ደግሞ የተጫዋቻቸውን ኮንትራት አራዝመዋል። ሌርመ ቦጋርዴን ኮንትራት አራዝመዋል። የ20 ዓመቱ ተጫዋች በኖቲንግሃም ፎረስት ይፈለግ ነበረ። ነገር ግን በኖቲንግሃም ፎረስት እና በአስቶን ቪላ መካከል ሲደረግ የነበረው ድርድር አለመስማማታቸውን ተከትሎም ቀጣይ አስቶን ቪላ በ20 ዓመቱ ተጫዋች ላይ ያቀዱ እቅድ ኮንትራቱን ካራዘሙ በኋላ በውሰት ለአንድ ክለብ ለመስጠት ነው በእቅዳቸው ውስጥ የያዙት። ዛሬ ኤቨርተኖች ተጫዋች ለማስፈረም ከስምነት ደርሰዋል። ተከላካይ ነው ከኦሎምፒክ ሊዮን ያስፈረሙት ጃክ ኦ ብሬነን አስፈርመውታል። የሕክምና ምርመራውን ኦልሬዲ በነገ ዕለት ያደርጋል ተብሎ ነው የሚጠበቀው። የአምስት ዓመት ኮንትራትም ይፈርማል በኤቨርተን ቤት። ታዲያ ለፋብሪዚዮ ሮማኒዮ ነው መረጃውን ይዞት የወጣውና ለፋብሪዚዮ ሮማኒዮ በርካቶች ምናልባትም ይህ ተከላካይ መምጣት ጀረድ ብሬንዝዋይትን ከኤቨርተን እንዲለቅ ያደርገዋል ወይ ተብሎ ጥያቄ ተጠይቆ ነበረ። ፋብሪዚዮ ሮማኖ በምላሹም የጊዜ ሂደት ነውና በጊዜ ሂደት እንየው፣ ምናልባትም ኤቨርተኖች ሊለሳለሱ የሚችሉበት አጋጣሚ ካለ በዝውውር ላይ የምንመለከተው ነው የሚሆነው። ለማንኛውም ግን እስካሁን ባለው ሂደት ላይ የዚህ ተከላካይ ወደ ኤቨርተን ለመምጣት መስማማትና ዝውውሩ ሊጠናቀቅ ኦልሞስት የህክምና ምርመራው በነገ ዕለት ስለሚደረግ እስካሁን ከጀረድ ብሬንዝዋይት መልቀቅ ጋር ስለመያያዙ የወጣ መረጃ የለም የሚል ምላሽን ሰጥቷል። በጄሮና እና በቶትናም ሆትስፐርስ መካከል የመጨረሻ ደረጃ ላይ ደርሷል ውይይቱ። በሁለቱ ክለቦች መካከል ሲደረግ የነበረው በጄሮና እና በቶትናም መካከል ብሪያን ጊልን በመሸጥ ሂደት ላይ ነው። ተጫዋቹ አስቀድሞ ቶትናምን ለመልቀቅ ወስኗል፣ ጄሮናንም ይቀላቀላል። በሁለቱ ክለቦች መካከል የሚደረገውም ድርድር በዚህ ሳምንት ይጠናቀቃል ተብሎ ነው የሚጠበቀው። አዲስ አዳጊው ኢፕስዊች ታውንም ከብላክበርን አንድ ተጫዋች ለማስፈረም ጥረት እያደረገ ነው። በተለይ የአጥቂ ስፍራውን ተጫዋች ሳመን ሲሚዲችን ለማስፈረም ጥረት እያደረጉ ነበር። ነገር ግን በሁለቱ ክለቦች መካከል የ6 ሚሊዮን ዩሮ ጋፕ ተፈጥሯልና በቀጣይ ድርድሩ ይቀጥላል የተባለው በኢፕስዊች ታውን እና በብላክበርን ሮቨርስ። ኢፕስዊች ታውን የመክፈሻ ጨዋታውን ከሊቨርፑል ጋር ረተ ቅዳሜ 8:30 እንደሚያደርግ ይታወቃል። ማንቸስተር ሲቲዎች ኬቨን ደብሮይናን አሁንም የመልቀቅ ምንም አይነት ፍላጎት የላቸውም። ኬቨን ደብሮይናም ኮንትራቴ አለኝ በሲቲ ያከብራለሁ ብሏል። ነገር ግን አንዳንድ አስገዳጅ ሁኔታዎች መጥተው ኬቨን ደብሮይና ሲቲን የሚለቅ ከሆነ ጀማል ሙሲያላን በዝርዝራቸው ውስጥ ይዘውታል ለማንቸስተር ሲቲ። ስለሆነም ኬቨን ደብሮይና ከለቀቀ ብቻ የጀማል ሙሲያላ ኮንትራት ለማስፈረም በሲቲ በኩል ጥረት ይደረጋል ተብሏል። ኬቨን ደብሮይና እስካለቀቀ ድረስ ግን ጀማል ሙሲያላን ለማስፈረም ምንም አይነት ጥረት በማንቸስተር ሲቲ በኩል እንደማይደረግ ተረጋግጧል። ሌላው ከሲቲ ጋር በተያያዘ በቦሩሲያ ዶርትመንድ እና በሲቲ መካከል ሲደረግ የነበረው ድርድር አሁን ወደ ፍጻሜው ደርሷል። 25 ሚሊዮን ዩሮ ሲደመር የተጫዋቹ ብቃት እየታየ የሚጨምር የዝውውር ሂሳብ ለሲቲ ቀርቦ ሲቲ ተቀባይነት አግኝቷል። የመጨረሻ ደረጃ ላይ ደርሷል የተባለው ምናልባትም በሚቀጥሉት 2 ቀናት ውስጥ ወይም በሚቀጥሉት 24 እና 48 ሰዓታት ውስጥ ይህ ዝውውር ሊፈጸም እንደሚችልም ነው ፋብሪዚዮ ሮማኒዮ ያስነበበው። እንደ ዘ ሰን ስፖርት መረጃም ከሆነ ቸልሲ 12 ተጫዋቾችን በክረምት መልቀቅ ይሻል ተብሏል። ኮነር ጋላገር፣ ትሮቫቻሎቫ፣ ፒትሮቪች፣ ቤን ቺልዌል፣ ኬፓር ዚባላጋ፣ ሮሜሎ ሉካኮ፣ ሊሴኦ ጁኩ፣ አርማንድ ቦርሃ፣ ሴዛር ካሴድ፣ ዴቪድ ዳትሮፎፋናም፣ ሃርቪ ቫል፣ ሊዮ ካስሌዲ፣
ነኝም በቀጣይ ቼልሲን ይለቃሉ ተብሎ የሚጠበቁ ተጫዋቾች እንደሆኑ ሲጠቁ በቼልሲ በኩል ደግሞ በግብ ጠባቂ ዘርፍ በጣም ተንበሽብሽዋል። በርግጥ ከቼልሲ ጋር ከነበሩት ግብ ጠባቂዎች አብዛኞቹ በውሰት ነበሩ፣ ግን በአሁኑ ሰዓት በቼልሲ ቤት በርካታ ግብ ጠባቂዎች አሉ። ሮበርት ሳንቼዝ፣ ማርከስ ቤንትሌ፣ ዶርድ ፔትሮቪች፣ ሉካስ በርገስትራም፣ አዲ ቢች፣ ኬፓ አሪዛባላጋ፣ ጋጋ ሶሎን እና ፊሊፔ ጀርገንሰን አዲሱ ፈራሚያቸው አለ። በቀጣይ በቼልሲ ቤት ግን የሚጠበቁት ሮበርቶ ሳንቼዝ እና ፊሊፔ ጀርገንሰን ናቸው። ሌሎቹ በዚህ ክረምት በቋሚነት የሚሆን በውሰት ክለቡን ይለቃሉ ተብሎ ነው የሚጠበቀው። ክሪስቶፈር ንኩንኩ ለሱ በቼልሲ ቤት አሪያው የቀድሞ ተጫዋች ኤዲን ሃዛርድ መሆኑን ተቆሟል። ሁሉም ነገር የነበረው ተጫዋች ነው። ጎል ማስቆጠር ይችላል፣ ይጠበባል። እሱ በሜዳ ላይ ሊኖር የሚችለውን ሁሉ ነገር ያደርጋል። በጣም አደገኛውም ተጫዋች ነበር። በየሜዳ ክፍሉ በጣም ወዶና በቼልሲ ቤት ለኔ አሪያ መሆን የሚችለኝ ተጫዋች ኤዲን ሃዛርድ ነው ብሏል። በትልቁ የሚጠቀስ ተጫዋች ነው በቼልሲ ቤት። ምናልባትም ቼልሲዎች በትክክልም ካልተኳቸው ተጫዋቾች አንደኛው ኤዲን ሃዛርድ ነው ማለት ይቻላል። ያው በምን አይነት መንገድ ቼልሲ እንደለቀቀ ይታወቃል፣ በምን አይነት መንገድ የእግር ኳስ ህይወቱም እንዳበቃ ይታወቃል። ኤንዞ ፈርናንዴስ ቀደም ብዬ ቅርታ ጠይቅ ያለውም ስለ ጉዳዩ አሁን ላይ ማውራት አልፈልግም፣ ወደ ቼልሲ እመለሳለሁ ብሏል። አንድ ጋዜጣዊ መግለጫ ላይ ጋዜጠኞች ይዘው ከጠየቁት ጥያቄ ከሰጣቸው ምላሽ ነውና ይቅርታ በጠየቁበት ጉዳይ ላይ ድጋሜ ማውራት አልፈልግም ሲል ተደምጧል። አሮን አንሴል ሜሮ ወደ ቼልሲ ሊያመራ ከስምምነት ተደርሷል። በኤንዞ ማሬስካ የሚመራው የምዕራብ ለንደኑ ክለብ ቼልሲ አርጀንቲናን የ19 ዓመት ወጣት አሮን አንሴል ሜሮን ለማስፈረም ሙሉ ለሙሉ ከስምምነት ደርሷል። ቼልሲ ለዚህ ዝውውር ለቦካ ጁኒየር በጥቅሉ 20 ሚሊዮን ዩሮ የሚከፍል ሲሆን ተጫዋቹ በመጪው ሰኞ ወደ ለንደን ጉዞ አድርጎ ለአንዳንድ ነገሮችን ከጨረሰ በኋላ ወደ አርጀንቲና ተመልሶ ለቦካ ጁኒየር እስከ ጥር በውሰት የሚጫወትና ከዛ በኋላ ደግሞ ወደ እናት ክለቡ ቼልሲ የሚመለስ ነው የሚሆነው ማለት ነው። በስምምነቱ ሂደት ማለት ነው 20 ሚሊዮን ሲደመር 5 ወር የጨዋታ ጊዜ ለክለቡ እንዲጫወት በቼልሲ በኩል ፍቃድ ተሰጥቶታል ማለት ነው። የሊቨርፑሉ ታዳጊ ተጫዋች እንግዲህ ዜግነት አልመረጠም እስካሁን፣ ግን የዚምባብዌ ሰዎች ሀገራችንን ወክለ ተጫወትልን በሚል ጥሪ ያቀርበውለታል። ከዚምባብዌ ቤተሰቦችና በእንግሊዝ ውስጥ የተወለደው የ17 ዓመቱ ትሬ ኒዮኒ እስካሁን ዜግነት ያልመረጠ ሲሆን እንግሊዛዊ ወይም ዚምባብዌ ከሁለት የፈለገውን መርጦ መጫወት ይችላል። በሊቨርፑል የመጀመሪያ የፕሪሲዝን ጨዋታ ላይ እጅግ በጣም ካስደነቁን ተጫዋቾች አንደኛው ትሬ ኒዮኒ ነውና ይህ ተጫዋች በእንግሊዝ ብሔራዊ ቡድንና ከዚምባብዌ ይጠበቃል። ዚምባብዌያን ግን ይህን የሊቨርፑል ታዳጊ ተጫዋች ለእኛ ተጫወት ሲሉ ጥያቄ አቅርበውለታል። በቀጣይ ተጫዋቹም አንድ ብሔራዊ ቡድን ይመርጣል ተብሎ ይጠበቃል። ጀረል ኳንሳ አሁን እየተማርኩኝ ነው፣ እናም ቀን በቀን እየተሻሻልኩ ነው። ከአዲሱ አሰልጣኝ አርኔ ስሎት ጋርም ጥሩ መግባባት አለ። እሳቸው የሚፈልጉት ነገር በሙሉ ለመተግበር ሜዳ ላይ ራሴን እያዘጋጀው ነው፣ አሁን ብዙ ነገር እየተማርኩኝ ነው ብሏል። በሊቨርፑል ይቀጥላል ተብሎ ነው የሚጠበቀው፣ ግን በርካታ ክለቦች በውሰት ጀረል ኳንሳን ለመውሰድ አሁንም ለሊቨርፑል ጥያቄ ቢያቀርቡ እስካሁን በሊቨርፑል በኩል አንድም ይሁንታ የተሰጠው ክለብ የለም። ስለ ወደፊት የሊቨርፑል ቆይታውም ተጠይቆ ነበር። ሴፕ ቫንደንበርግ ሌላ በጣም ያስደነቀን ተከላካይ ነበረ። በተለይም ቨርጅል ቫንዳይክን ሊተካ ይችላል የሚሉ በርካታ እምነቶች አሉ። አሁን በተለይም በሊቨርፑል ማህበራዊ ትስስር ገጽ ላይ የተጫዋቹን ምስል ሊቨርፑል ሲለጥፍ በርካቶች ቀጣዩ ቨርጅል ቫንዳይክን የሚተካ ተጫዋቻችን እያሉት ነው። ግን ተጫዋቹ አሁንም በሊቨርፑል በኩል ቋሚ ስለመሆኑ ምንም እርግጠኛ እንዳልሆነ ጠቅሷል። በሊቨርፑል መጫወት ህልሙ እንደሆነ ጠቅሶ ነገር ግን በጨዋታ ደቂቃ ማግኘትን እንደሚፈልግም ተናግሯል። በሊቨርፑል ቤት ደግሞ አሁን እነ ቨርጅል ቫንዳይክ በያዙት ቦታ ላይ በቦታው ላይ ተሰልፎ እነ ኮናቴም አሉና በቦታው ላይ ተሰልፎ ብዙ እድል ያገኛል ተብሎ አይጠበቅም። በቀጣይ ከአርኔ ስሎት ጋርም ውይይት ያደርጋሉ ተብሎ ነው የሚጠበቀው። አመቱ ሲጀመርም በትክክለኛ 9 ቁጥር ስንጫወት የተለየውን ሊቨርፑል ትመለከቱታላችሁ ብለዋል አርኔ ስሎት። ያው በ9 ቁጥር ተጫዋች እየተጫወቱ አይደለም። ዳርዊን ኑኔዝ፣ ዲያጎ ጆታ በሊቨርፑል ውስጥ የሉም። ኮዲ ጋክፖም አሁን የለም፣ እረፍት ላይ ናቸውና ያለ 9 ቁጥር እየተጫወቱ መሆናቸውም ትክክለኛውን ሊቨርፑል እንዳናይ ያደርጎናል ሲሉ ተደምጠዋል። አርኔ ስሎት በከርትስ ጆንሰን ላይ ሀሳባቸውን አጋርተዋል። በጣም የሚያሳዝን ነበር ብሏል። ያው በፕሪሲዝን ጨዋታ ጉዳት አስተናግዶ ወጣ። ጉዳቱ ምን ያህል መጥፎ እንደሆነ ለመናገር በጣም ገና ነው ብለዋል። እሱ ምናልባት መጫወት ይችል ነበረ፣ ግን እኔ እንደማስበው ያው 100% ጨዋታውን መቀጠል ቢችል ኖሮ
ቀይሩኛ ይለም ነበር። በሚቀጥሉት ጥቂት ቀናት ውስጥ ግምገማዎችን እናደርጋለን። ለየትኛው ጨዋታ እንደሚደርስ እርግጠኛ አይደለም፣ ግን ድለኞች አይደለንም። እሱን ለማየት በጣም ጓግተን ነበር ብለዋል አዲሱ የሊቨርፑል አሰልጣኝ አርነ ስሎት። ከሊቨርፑል ዝውውር ጋር በተያያዘ ሊቨርፑል ግሌሰን ብሬመንን ይፈልጋል የሚሉ መረጃዎች በስፋት ሲወጡ ነበር። ፉትቦል ኢንሳይደር አሁን ይዞት በወጣው መረጃ መሰረት ይህን የዩቬንቱስ ተከላካይ ማስፈረም ከፈለገ ሊቨርፑል 50 ሚሊዮን ፓውንድ ማቅረብ ይኖርበታል ተብሏል። እስካሁን ሊቨርፑል ለዩቬንቱስ የሚሆን ለተጫዋቹ ምንም አይነት ይፋዊ ጥያቄ ባያቀርብም፣ ግን ስሙ በስፋት ከሊቨርፑል ጋር ከሚያያዙ ተጫዋቾች አንደኛው ግሌሰን ብሬመን ነው። ምናልባትም ሊቨርፑል የመጀመሪያው ፈራሚ ከሆነ የምንመለከት ይሆናል። በ28 ዓመት የሊቨርፑል ታሪክ ውስጥ አንድም ተጫዋች ያላስፈረመበት ረጅሙ የዝውውር መስኮት እንደሆነ ይታወቃል። የመርሴዶ ክለብ ሊቨርፑል እንግዲህ በወዳጅነት ጨዋታ ከሪያል ቤትስ ጋር አንድ ለአንድ ከተለያየ በኋላ በጨዋታው ጥሩ ነገር መመልከታቸውንና ማደግ የሚችሉ ተጫዋቾች መኖራቸውን ተረድተዋል። ቡድናችን ኳስን ተቆጣጥሮ ነበረ የተጫወተው፣ ይህም የኔ ዋነኛ ፍላጎት ነው። ለቅድመ ውድድር ዝግጅት በአሜሪካ የሚገኘው ሊቨርፑል ሁለተኛ ወዳጅነት ጨዋታውን የፊታችን ሮብ ሌሊት ልክ 8 ሰዓት ከ30 ሲል የአርሰናልን ይገጥማል። የማይክል አርቴታውን አርሰናልና ሌላ ፈታኝ ጨዋታ ያደርጋል። በአሜሪካ ቆይታውም ለዛ ጨዋታ ራሳችንን እያዘጋጀን ነው ብለዋል አርነ ስሎት። ዛሬ ሪካርዶ ካልፊዮሪ ለንደን ተገኝቶ የሕክምና ምርመራውን አድርጓል። ሪካርዶ ካልፊዮሪ ዝውውር በአጠቃላይ አርሰናል ለቦሎኛ 46 ሚሊዮን ሮ ሲከፍል ባዜል ከቦሎኛ ባለው 50 በመቶ ድርሻ መሰረት 23 ሚሊዮን ሮን ወስዶባቸዋል። ስለሆነም ቦሎኛ ከዚህ ዝውውር 23 ሚሊዮን ሮ ብቻ ነው ያገኘው። ባዜል ደግሞ ከዚህ ዝውውር ከ23 ሚሊዮን ሮ ላይ 9.2 ሚሊዮን ሮን ለሮማ ከፍሏልና ያው ከቦሎኛ ይገዛ እንጂ ተጫዋቹ እስከ ሮማ ድረስ ተጠቃሚ ሆኗል በዚህ ዝውውር። ለማንኛውም ሪካርዶ ካልፊዮሪ ከመጣ በኋላ በአርሰናል ቤት አራተኛው ረጅሙ ተጫዋች መሆን ችሏል። አርሰናል ባለፈው የውድድር ዓመት ከቆሙ ኳስ 20 ከማዕዘን ብት ብቻ 16 ግብ አስቆጥሯል። ያው አሁን ላይ ታዲያ ሁለት ተጫዋቾችን የመጨመር እቅድ አላቸው። አንደኛው ሪካርዶ ካልፊዮሪ ተጠቃሏል። ቀጥሎ ማይክል ሞሪኒዮ ይጠበቃል፣ ሌላ በጣም ረጅሙ ተጫዋች በአርሰናል ቤት። በነገራችን ልድ ቤተሰቦቻችን ከተጫዋች ረጅሙ ካይ ሃቨርዝ ነው። ከሱ ቀጥሎ ያው ተመሳሳይ ቁመት ያላቸው ዊሊያም ሳሊባ ነው። እነኚህ ተጫዋቾች ባሉበት እንግዲህ ሪካርዶ ካልፊዮሪ ተጨምሯል። ቀጣይ ውድድር ዓመትም አርሰናል በረጃጅም ተጫዋቾቹ ተጠቅሞ ሌሎች የቆሙ ኳሶችን እንደሚያስቆጥር ሌላ ተጫዋች ጨምሯል ማለት ነው። ቀጣይ ሞሪኒዮ የሚጨመር ከሆነ ደግሞ ሌላ ቁመተ መለሎ በአርሰናል ቤት የምንመለከት ይሆናል። አርሰናል ግን አንድ ዝውውር ሌላ ትልቅ ቴክኒክ ሊጠቀም ነው። ካስታወሳችሁ ዴቪድ ሪያን በ3 ሚሊዮን ሮ ውሰቱን ሲደመር 27 ሚሊዮን ሮ ቋሚ ማድረግ አማራጭ ከብሬንትፎርድ ካመጣ በኋላ ቋሚ ያደረገው የፋይናንሻል ፌር ፕሌ ጉን የጠበቀበት መንገድ በበርካቶች ተደንቆለታል። አሁን ታዲያ ፋቢያን ሩዝን ለማስፈረም ልክ ዴቪድ ሪያ ላይ የተጠቀሙትን ቴክኒክ ለመጠቀም እቅድ ይዟል። ተጫዋቹ ፓሪሰን ጀርሜን እንደሚጫወት ይታወቃል። ከስፔን ብሔራዊ ቡድን ጋር የአውሮፓን ዋንጫ አሳክቷል። ልክ እንደ ማይክል ሞሪኒዮ አይነት ፕሮፋይል ያለው ተጫዋች ነው። አርሰናል በቀጥታ ለዚህ ተጫዋች የውሰት ጥያቄ ለፓሪሰን ጀርሜን ሲደመር ቋሚ የማድረግ አንቀጽ ባለው ውል ማስፈረም ይፈልጋሉ ተብሏል። በቀጣይ በፓሪሰን ጀርሜን እና በአርሰናል መካከል የሚደረገው ድርድር ይጠበቃል። አርሰናል ለ25 ዓመቱ ታዳጊ 50 ሚሊዮን ሮ ስለሚፈልግ ማርሴ ኤዲን ኬታ ለማስፈረም እጅጉን ተቸግረዋል ብሏል ዴሊ ሜል። ድርድሩ ቀጥሏል፣ ነገር ግን አሁንም ምንም ለውጥ የለም። በአርሰናል በኩል 50 ሚሊዮን ሮ የመቀነስ ምንም አይነት ፍንጭ አልታየም በአርሰናል በኩልና በቀጣይ ድርድሮቹ ሲቀጥሉ በማርሴይ በኩል ተጫዋቹን ለማስፈረም የቀረበው ትልቁ የዝውውር ሂሳብ 25 ሚሊዮን ሮ ነው። በአርሰናል በኩል 50 ሚሊዮን ሮ። በቀጣይ ምን ያህል ያስቀንሳል ማርሴይ? አርሰናልስ ምን ያህል ከዚህ ተጫዋች ዝውውር ላይ ቀንስላቸዋል የሚጠበቅ ነው። ግን በዚህ ሂሳብ ማርሴዎች እንደማያስፈርሙ ታረጋግጧል። የቀድሞ የአርሰናል ተጫዋች ፖል ሜርሰን በማህበራዊ ትስስር ገጹ ላይ ሪካርዶ ካልፊዮሪ ምርጥ ዝውውር ነው። አሁን አርሰናል ወደ ፍሬድሪኮ ኬዛ ዝውውር መዞር አለባቸው። አርሰናል የጎደለው አሁን ፍሬድሪኮ ኬዛ ነው ብሏል ፖል ሜርሰን። የአርሰናል ደጋፊዎች ፍሬድሪኮ ኬዛ በ9 ቁጥር ቦታ ላይ ለአርሰናል ሁነኛ መፍትሄ ይሆናል ብላችሁ ታስባላችሁ ወይ? ፖል ሜርሰን ግን ሁነኛ መፍትሄው ለ9 ቁጥር ችግራችን ፍሬድሪኮ ኬዛ ነው ሲል ተደምጧል። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴናግ በሜሰን ማውንት ላይ አሁንም እምነት እንዳላቸው ጠቅሷል። እሱን ማንም ሰው መተቸት አይችልም ብለዋል። እንደ ምክንያት ያነሱት ደግሞ የተጠናቀቀ የውድድር ዓመት በጉዳት ያሳለፈ ተጫዋች ነው እና አንድም ሰው የሱ ብቃት ላይ ሀሳብ መስጠት አይችልም። ተጫዋቹ አሁን በጥሩ ሁኔታ ላይ እየገገመ ይገኛል። በጥሩ ሁኔታም
ቡድኑን ማገልገል እንደሚችል በፕሪሲዝን አሳይቶናል። ወደ ብቃቱ ሲመለስ በርግጠኝነት መነግራችሁ ነገር ሁለገብ የሆነ ተጫዋች ስለሆነ ለማንቸስተር ዩናይትድ በጣም ጠቃሚ ተጫዋች ነው። ያን ጊዜ ስለሱ ገምገመን መናገር እንችላለን ሲሉ ተደምጧል። ስለሆነም ማርከስ ራሽፎርድ 100% እርግጠኛ ነኝ ከሁለት አመት በፊት የነበረውን ተመለከቱታላችሁ። ሜሰን ማውንትም ወደ ብቃቱ እየተመለሰ ነው፣ በደንብ ተመለከቱታላችሁ። በቀጣይ የማንቸስተር ዩናይትድ ቡድን ውስጥ ሁለቱም ቁልፍ ተጫዋቾች ናቸው ብለዋል በፕሪሲዝን በነበራቸው ጋዜጣዊ መግለጫ ላይ። ኮቢ ማይኖም በ2022 ከነበረው 300 ሺህ የውል ማፍረሻ ሂሳብ ወይም የማርኬት ቫልዩ አሁን 55 ሚሊዮን ዩሮ መድረሱን ትራንስፈር ኒውስ አስነብቧል። ትራንስፈር ኒውስ በተለይም ይዞት በወጣው መረጃ መሰረት የኮቢ ማይኖ አሁናዊ የዝውውር ሂሳብ 55 ሚሊዮን ዩሮ ሆኗል ማለት ነው። የተጫዋች በአንድ አመት ውስጥ የመጣበት እድገት እጅግ በጣም አስደናቂ ነው። በተለይም የማንቸስተር ዩናይትድ ሁለተኛ አጋማሽ ላይ ቡድኑ ቁልፍ በዛ ምክንያት ለእንግሊዝ ብሔራዊ ቡድን የፍጻሜ ጨዋታ በአውሮፓ ዋንጫ እስከ መጫወት ትልቅ እድል እንዳገኘ ይታወቃል። ሃሪ ማጓየር፣ ጆን ኢቫንስ እንዲሁም አዲሱ ፈራሚ ሌን ዮሮ እና ቶሚ ሂተን ማንቸስተር ዩናይትድ ዛሬ በነበረው የመጨረሻ ልምምድ ላይ እረፍት ፍቃድ ተሰጥቷቸዋል። የሚሆነበት ምክንያት ያለባቸው የልምምድ ጫና ለመጣጠን ሲባል እንደሆነም ተዘግቧል። በማንቸስተር ዩናይትድ በኩል ኤሪክ ቴን ሃግ የስልጠና ሂደት ነው ተጫዋቾችን እየጎዳ ያለው ቢባልም እሳቸው ግን ሁሉም አሰልጣኝ ተጫዋቹን ያሰለጥናል፣ የትሬኒንግ የሚሰጡበት ቴክኒክ ይለያል፣ ይህ ምክንያት አይሆንም ብሏል። ያው አሁን ግን ለሃሪ ማጓየር፣ ጆን ኢቫንስ፣ ሌን ዮሮ እና ቶሚ ሂተን ግን በዛሬው የመጨረሻ ትሬኒንግ ላይ ፍቃድ ተሰጥቷቸዋል። ጆዜ ሞሪኒሆ ዘ ስፔሻል ዋን የቀድሞ የማንቸስተር ዩናይትድ አሰልጣኝ እንደነበሩ ይታወቃል። አሁን ላይ ታዲያ ቀድሞ በዩናይትድ ቤት አብረውት ከሰሯቸው ተጫዋቾች ውስጥ በተለይም ቪክተር ሌንድሎፍን ለማስፈረም በቦርዱ በኩል ጥረት እያደረጉ ነው ተብሏል። ለቦርዱም ይፋ አድርገዋል፣ ለፌነረባቼ የዝውውሮችን ለሚመራው ቦርድ ይፋ አድርገዋል ተከላካዩን እንደሚፈልጉት። በማንቸስተር ዩናይትድ በኩል በተለይም ሌን ዮሮ መምጣትና ቀጣይ ሌላ ወጣት ተከላካይ ለማስፈረም ጥረት እንደሚያደርጉ ኤሪክ ቴን ሃግ ካረጋገጡ በኋላ የቪክተር ሌንድሎፍ ሃሪ ማጓየር ነገር ጥያቄ ምልክት ውስጥ እንዳለ ይታወቃል። በተለይም ቪክተር ሌንድሎፍ ሊለቅ የሚችልበት ሰፊ እድል አለ። ይህንን ያወቁት ጆዜ ሞሪኖም ተጫዋቹ ወደ እነሱ እንዲመጣ ይፈልጋል ተብሏል። ማንቸስተር ዩናይትዶች ሰሞኑን ቪክተር ሌንድሎፍን ብዙም እየተጠቀሙት አይደለምና በርካቶች እንደውም ምናልባትም ከጉዳትም ጭምር እየጠበቁት ነው እየተባለ ነውና በማንቸስተር ዩናይትድ እንደማይቀጥሉ እንግዲህ ከስማቸው ከወጣ ተጫዋቾች ውስጥ አንደኛው ቬክተር ሌንድሎፍ እንደነበረ ይታወቃልና ጆዜ ሞሪኒዮ ተጫዋቹን ለማምጣት ቀጣይ ጥረቶችን ያደርጋሉ ተብሎ ነው የሚጠበቀው። በአርሰናልና በማንቸስተር ዩናይትድ መካከል የሚደረግ ጨዋታ ሁሌም ትልቅ ነው ብለዋል በቅድመ ውድድር ዝግጅት በአሜሪካ የሚገኙት የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴን ሃግ ናቸው ሀሳባቸውን ያጋሩት። እኛ ሁሉንም ጨዋታ ማሸነፍ እንፈልጋለን የሚሉት አሰልጣኝ ኤሪክ ቴን ሃግ በተለይም ከአርሰናል ጋር ሲሆን ማሸነፍ ፍላጎታችን ይጨምራል ብለዋል። ቴን ሃግ አክለውም አርሰናል በተመሳይ ጨዋታ እንደ ወዳጅነት ጨዋታ አይመለከቱትም፣ እኛም ያንን ነው የምንለው፣ እኛም በትልቅ ደረጃ የምንመለከተው ጨዋታ ነው ብለዋል። ማንቸስተር ዩናይትድና አርሰናል በአሜሪካ በወዳጅነት ጨዋታ ዛሬ ከሌሊቱ 9 ሰዓት ጀምሮ እንደሚፋለሙ ይታወቃልና ኤሪክ ቴን ሃግ ትልልቅ ሁለት ቡድኖች የሚያደርጉት ትልቅ ጨዋታ ብለዋል።